አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ለወዛማ ፊት ወይም ደግሞ ላብ ለሚያስቸግረን ፊት ሶስት አይነት ውህዶች ወይም ደግሞ በሶስት አንዱን አማራጭ መጠቀም ትችላላችሁ ማለት ነው። መጀመሪያ ከእንቁላል እንጀምራለን። እንቁላል በቫይታሚን ኤ የበለጸገ በመሆኑ ለቅባታማ የፊት ቆዳ በጣም ጠቃሚ ነው። ቆዳችን ቅባቱን በማድረግ ፊታችን እንዲወጠርና እንዲያምር ይረዳናል። አጠቃቀሙ፣ ነጩን እንቁላል ከአንድ የሻይ ማንኪያ የሎሚ ጭማቂ ጋር በደንብ መምታት፣ ለ15 ደቂቃ ፊታችን ላይ ተቀብተን ማቆየት፣ ከዚያ ሞቅ ባለ ውሃ መታጠብ። ይህ የፊታችን ቅባት እንዳይኖር ይረዳናል። በሁለተኛ እርጎ። እርጎ ቆዳችን እንዲያበራ እና ቆዳችን እንዲያምር ያደርጋል። አጠቃቀሙ፣ አንድ የሻይ ማንኪያ እርጎ፣ አንድ የሻይ ማንኪያ ማር፣ ግማሽ ማንኪያ የተፈጨ ቺዝ፣ ሶስቱን አንድ ላይ በማደባለቅ ከዛም ፊታችን ላይ መቀባት፣ ለ15 ደቂቃ አቆይቶ ሞቅ ባለ ውሃ መታጠብ። ሶስተኛ ቲማቲም። ቲማቲም በውስጡ ከፍተኛ የቫይታሚን ሲ እና የተፈጥሮ ዘይትን የሚቀንሱ አሲዶች በውስጡ አሉት። ለወዛም ፊት ጠቃሚ ነው። በተጨማሪ ብጉርን ለመከላከል ይረዳል። አጠቃቀሙ፣ ግማሽ ቲማቲም ቆርጦ ፊት ላይ ማስቀመጥ፣ ከዛ ፈሳሹ ፊታችን ላይ እስኪደርቅ ለ10 ወይም ለ15 ደቂቃ አቆይቶ በቀዝቃዛ ውሃ መታጠብ፣ ወይም ደግሞ 3 የሻይ ማንኪያ የቲማቲም ውሃ፣ 1 የሻይ ማንኪያ ማር አንድ ላይ በማዋሃድ በንጹህ ጥጥ ፊት ላይ መቀባት፣ ከዚያም ለ10 ወይም ለ15 ደቂቃ አቆይቶ በቀዝቃዛ ውሃ መታጠብ። ጓደኞቼ ለዛሬ ያያስኩላችሁ እነዚህን ነበሩ። በነገራችን ላይ በሶስት በተሰጠዋችሁ አማራጮች አንዱን መጠቀም ትችላላችሁ። በጣም አሪፍ የሆነና በዶክተር የጠኑ እንትኖችን ነው ማቀርብላችሁ። እንሻላ ሰብስክራይብ ያላደረጋችሁ የዚህን ቻናል ተከታይ ያልሆናችሁ ተከታይ ለመሆን ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ። አሰላሙ አለይኩም ወራህመቱላህ። Thank you.